መጽሐፍ ቅዱስ ያዝን ኢሳይያስ 11 ቁጥር 1 ምን ይላል? ከእሳይ ግንድ በትር ይወጣል ከስሩም ቁጥቋጦ ያፈራል። በትር የሚለው የስልጣን ነው። ጣዋት ማለዳ ላይ እንደተናገርኩት እግዚአብሔር ለዳዊት የገባለት ኪዳን ምንድነው? ከዘር መካከል ምን አይጠፋም? በዙፋን ላይ የሚቀመጥ ሰው ምን አይለም? ከጎን ያለው ሰው ንገረው የእግዚአብሔር ቃል ኪዳን ባንተ ህይወት ላይ ይሰራል በለው። የተናገረህን እግዚአብሔር ለዘር አሳልፎ ይሰጣል በለው። ንገሩት ለተነገረው ላንተ ነው ለዘሮች ግን ይሰራል በለው። አንድ ሰው አሜን ይበለኝ። ከእሳይ ግንድ በትር ይወጣል። ስለዚህ ሰለሞን ተተክቷል። ኢየሱስ ራሱ የዳዊት ልጅ በሚል ነው በዳዊት ዙፋን ላይ የሚቀመጥ ነው አይደል ሚለው? በማን ዙፋን? በአባታችን በዳዊት ዙፋን ላይ የሚቀመጥ ነው ሚለው። ከስሩ ቁጥቋጦ ያፈራል እኛ ማለት ነን። ከጎን ያለው ሰው ዞር በለ እኔ ማለት ነኝ በለው። አሜን። አሜን። ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ ከው ነው ሚለው። አያችሁ ልጁ አለ ማን? ክራይስት ኢየሱስ። ልጁ እሺ ልጁ በሉ ልጁ ኢየሱስ ነው። እኛ ደግሞ የምን ሆነን? የኢየሱስ ወንድሞች ነን። እሺ ኢየሱስ ወንድሜ ነው በሉ። እግዚአብሔር መንፈስ። እሺ አንድ ሰው የእግዚአብሔር መንፈስ ይበል። ይሄን ቃል የሚወደው እንደገና ይድገም። ለሶስተኛ ጊዜ በሉ። እሺ በጣም ነው የምወደው የእግዚአብሔር መንፈስ። እግዚአብሔር መንፈስ ነው ይላል እኮ ቃሉ። እግዚአብሔር ምንድነው? God is the spirit. እግዚአብሔር ምንድነው? መንፈስ ነው። የጌታ መንፈስ ባለበት በዚያ ምን አለ? ምን አለ? In other words, እዚህ ቤት አርነት አለ ማለት ነው። አሜን። ምክንያቱም የጌታ የእግዚአብሔር መንፈስ በዚያ አለ። አሜን። የእግዚአብሔር መንፈስ። የእግዚአብሔር መንፈስ ሲባል ብዙ ጊዜ ምናስበው ተብሎ ከዛ መንፈስ ቅዱስ ወረደብንና ከዛ ብድግ ብለን ወደቅን ከዛ ተነሳን ከዛ መንፈስ ቅዱስ በቃ። ግን ይሄ ብቻ አይደለም። ይሄ አንዱ ማኒፌስቴሽን ነው። ምናልባት እኔ ልወድቅ እችላለሁ፣ አንቺ ልታለቅሽ ትችያለሽ፣ እሷ ልትንበረከክ ትችላለች፣ እሱ ደግሞ በማያቋርጥ ልልታ እግዚአብሔር ሊያመሰግን ይችላል። መንፈስ ቅዱስ እንደ ወድ አሰራሩ ልዩ ልዩ ነው። መንፈስ አንድ ነው። መንፈስ ቅዱስ በሉ እስቲ። መንፈስ ቅዱስ ምንድን ነው? የእግዚአብሔር መንፈስ የጥበብና የማስተዋል መንፈስ። ምን አይነት መንፈስ ነው? የጥበብ wisdom, knowledge, understanding. እስቲ አሜን በይ። አሜን። የእግዚአብሔር መንፈስ የምን አይነት መንፈስ ነው? ጃኑ ካኑ ፋንታ ኮራባሻ ተሰብሰላችሁ። ሰለሞን ማለዳም ስናገር ነበርና ጋለሞታዎቹ ሲከራከሩ እግዚአብሔር ወዲያው ጥበብ ሰጠው። አንድ ቤት ውስጥ ነበር የሚያድሩት። ከዛ በኋላ ሁለቱም እኩል ነው የወለዱት። አጋጣሚ ሆኖ በአንድ ቀን በአንድ ሰዓት ሊሆን ይችላል። እኩል ነው ብቻ የወለዱት። እኩል አረገዙ፣ እኩል ወለዱ። እና አንዷ በልጇ ላይ ተኝታበት ገላው አደረች። ሁለተኛዋ ደግሞ ልጇን ስትንከባከብ በጊዜው ስታጠባ ምን ስትል ተንከባክባ ልጇን አሳደረች። ሲነጋጋ የሞተባት ያው የሆነውን ልጅ ወሰደችና የሞተውን ለዛችኛው ያስተቀፈቻት ይመስለኛል። እኔ ያቺ ለሊቱ ሙሉ ስደከም ያደረችናት አይደለች እ ስደከም ያደረችናት 11 ሰዓት ሲሆን የሆነ ሰዓት ተኝታ ደክሟታል ማለት ነው። ስለዚህ እቺ ደግሞ ለጥ ብላን ያደረችው 11 ሰዓት ተነስተታ የሞተውን ሰጣ ያው የሆነውን ተቀበለች ማለት ነው። ሰለሞን ፊት መተው የኔ ነው የኔ ነው የኔ ነው የኔ ነው የሞተው ያንቺ ነው። አይ የሞተው የኔ አይደለም የኔ ህያው ነው። እስ የኔ ህያው ነው በሉ። የሞተው ያንተ አይደለም። ከጎን ያለው ሰው የሞተው ያንተ አይደለም በሉ። ሰበር ዜና የሞተው ያንተ አይደለም በሉ። ያንተ ህያው ነው በሉልኝ። የሚተነፈሰው ነው፣ የሚራመደው ነው፣ ህያው የሆነው ነው፣ የሚስቀው ነው። እስ አሜን በሉ። እና ሰለሞን ፊት ሲቀርቡ በቃ ለሁለት ሰንጥቄ አንዱን ላንቺ አንዱን ላንቺ አካፍላለሁ ሲባል እናትየው ጭንቅላቷን ያዘች። ልጅ ያይሙት ለሱ አይሰጥ። እስ የጥበብ መንፈስ በሉ። በጣም ጥሩ። እንደገና ደግሞ እስቲ
ዋው! እስቲ የጥበብና የማስተዋል መንፈስ በሉ። ክርስቲያን ማለት ጠቢብ ማለት ነው። በሌላው አማርኛ ከጎናለው ሰው ንገረው፣ ክርስቲያን ማለት በለው ጠቢብ አስተዋይ ነው በለው። ክርስቲያን ምክንያቱም የጌታ መንፈስ አለብና። የጌታ መንፈስ ያለበ ሰው ሞኝ አይደለም። ሞኝ በቃ ዓለም ጥራጊ ምንም ማቅ ሰው አይደለም። በቃ የጌታ መንፈስ ያለበ ሰው ወይ ምንም አይናገርም፣ እሱ እኮ ዱዳ ነው አይደለም። የጌታ መንፈስ ሲመጣብሽ ጠቢብ ነው የምትሆን። ከጎን ያለውን ሰው ዛሬ ጠቢብ የሚያደርግ መንፈስ በላይ ላይ ፈሷል በልልኝ። ምን አይነት መንፈስ? አዎ፣ የእግዚአብሔር መንፈስ። የምን መንፈስ ነው አለ? የጥበብና የማስተዋል መንፈስ፣ የምክርና የኃይል መንፈስ። ጳውሎስ በአንደኛ ቆሮንቶስ ላይ እንዳለው ማለት ነው፣ ወደ እናንተ በመጣው ጊዜ በሚያባብል ቃል አይደለም የመጣው፣ መንፈስንና ኃይልን በመግለጥ ነው አለ። እያባበልኩ አይደለም አለ። ቱ ዘ ፖይንት፣ በድፍረት ደግሞ በምን? በኃይል። እስቲ በኃይል በሉ። እና የእግዚአብሔር መንፈስ የምንድን ነው? የምክርና የኃይል መንፈስ ነው። ባይ ዘ ዌይ መንፈስ ቅዱስ ሲወርድባችሁ መንፈሳችሁ ብቻ አይደለም ስጋችሁም ይበረታል። ከጎን ያለውን ሰው ንገረው፣ መንፈስ ቅዱስ በአንተ ላይ ሲመጣ በለው መንፈሳዊ ህይወት ብቻ ሳይሆን በለው ፊዚካሊ ትበረታለህ በሉት። መንፈስ ቅዱስ ሲወርድ፣ መንፈስ ቅዱስ ሰዎች ላይ ሲመጣ ደካማ የነበሩ ሰዎች በስጋ እኮ ነው፣ በተለያየ ነገር ደክሞ የነበሩ ሰዎች ልክ መንፈስ ቅዱስ በላቸው ላይ ሲመጣ ቀና ቀና። ከጎን ያለውን ሰው ዛሬ በለው የጌታ እግዚአብሔር መንፈስ ባንተ ላይ ይወርዳል፣ ኃይል ይታደሳል በሉልኝ። ኃይልክ ምን ይላል? ኃይልሽን እንደ ንስር ምን የሚያደርግ? የሚያድስ። እግዚአብሔርን በመተማመን የሚጠባበቁ ምን ያደርጋሉ? ኃይላቸውን ምን ያደርጋሉ? ያድሳሉ። ከዛስ? እንደ ንስር። አንድ ሰው እንደ ንስር ይበል። እንደ ምን? እንደ ንስር። እንደ ንስር በክንፍ ምን ይላሉ? ይወጣሉ ይላል። ከዛስ? ይሄዳሉ፣ አይደክሙም፣ ይሮጣሉ። አንቺ ነሽ ያ ሰው። እስቲ አንድ ሰው ጮሆ መንፈስ ቅዱስ ይበል። የጌታ የእግዚአብሔር መንፈስ አሜን፣ አሜን። የእግዚአብሔር መንፈስ የጥበብ የማስተዋል መንፈስ፣ የምክርና የኃይል መንፈስ፣ የእውቀትና እግዚአብሔርን የመፍራት መንፈስ። ዝም ብሎ የተገለጠ እጅ ብቻ አይደለም እኮ የጌታ መንፈስ ያለበት ሰው ይሄ ኖርማል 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 ይሄ ኖርማል እውቀት ብቻ አይደለም እኮ ሪቪል ያደርጋል። ምን ያደርጋል ማለት ነው? ኖርማል ሰው ሊያ ከሚችለው በላይ ማወቅ ይችላል። የጌታ መንፈስ የጥበብ መንፈስ ነው፣ የእውቀት መንፈስ ነው፣ የማስተዋል መንፈስ ነው፣ የኃይል መንፈስ ነው። አንድ ሰው ጮሆ አሜን ይበል። ዛሬ በሉ እስቲ በላይ ላይ የእግዚአብሔር መንፈስ ይመጣል። ጠቢብ እሆናለሁ፣ አስተዋይ እሆናለሁ፣ አዋቂ እሆናለሁ፣ ልባም እሆናለሁ። ሆነልሽ። ሪሲቭ ኢት ኢን ዘ ኔም ኦፍ ጂሰስ። የከሰዓቱ ለየት ያለ ነው። አሜን በል። ዛሬ ኡኡ እያልን ነው የምናድረው እዚህ ቤት እንደ ልጅ እየሮጥን። የጌታ መንፈስ አንድ ሰው የጌታ መንፈስ ይበል። ከዛስ? ያርፍበታል። እግዚአብሔርን በመፍራት ደስታውን ያያል። ባይ ዘ ወይ እግዚአብሔር መፍራትና መንፈስ ቅዱስ ጓደኛ ናቸው። እግዚአብሔርን የሚፈራ ሰው መንፈስ የቀረበው ሰው። ከጎን ያለው ሰው ንገር፣ እግዚአብሔርን ስለምፈራ በለው መንፈስ ቅዱስ ቅርብ ነው በለው። በእውነት ደስ ይለዋል እንጂ በአመፃ ደስ አይለውም ይላል እኮ። አየህ፣ የእግዚአብሔር መንፈስን የሚያርቀው አመፅ ነው። የእግዚአብሔር መንፈስን የሚያርቀው ኃጢአት ነው። የእግዚአብሔር መንፈስ የሚያርቀው ክፉ ነገር ነው። የጌታ መንፈስ ንጽህናን ይፈልጋል። ቅድስና ለማ አትፈሩም መሰለኝ። እስኪ የማይፈራ ቅድስና ለእግዚአብሔር
ለእግዚአብሔር ይበል። ቅድስና ለእግዚአብሔር በል። እግዚአብሔርን በመፍራት ደስታውን ይሄን ሁሉ ማግኘት የሚቻለው እግዚአብሔርን በመፍራት ብቻ ነው። አሜን። ይወላችሁ አመጽ ይቆማል። አሜን። ኃጢአት ይቆማል። አሜን። እግዚአብሔርን መፍራት ግን ሙሉ ቀን እስኪሆን ድረስ ይበራል። አሜን። ከጎናችሁ ያለውን ሰው ነገር እግዚአብሔርን ስትፈራ በሉት። ነገርህ እንደ ንጋት ብርሃን ይወጣል በለው። እንደ ፀሐይን ሙሉ ቀን እንደሆም ይሆን ፀሐይ በለው። ሙሉ ቀን እስኪሆን እየጨመረ ነው የሚሄደው በለው። ያለው ሰው ነካርገውና መንፈስ ቅዱስ ባንተ ላይ ይጨምራል በለው። ካንተም የተጠበቀው ቅድስና ነው በለው። አይኑ እንደምታይ አይፈርድም፣ ጆሮም እንደምትሰማ አይበይንም። ነገር ግን ለድሆች በጽድቅ ይፈርዳል፣ ለምድር የዋሆች በቅንነት ይበይናል። በአፉም በትር ምድርን ይመታል፣ በከንፈሩም እስትንፋስ ክፉዎችን ይገድላል። የወገቡ መታጠቂያ ጽድቅ፣ የጎኑ መንቀነት ታማኝነት ይሆናል። ተኩላ ከበግ ጋር ይቀመጣል፣ ነብርም ከፍየል ጠቦት ጋር ይተኛል። ጥጃና አንበሳ ደቦል ፍሪዳም በአንድነት ያርፋሉ፣ ታናሽ ልጅም ይመራቸዋል። አይ እስቲ አንድ ሰው ጮሆ የእግዚአብሔር መንፈስ ይበል። ድገም እንደገና እስቲ። ተኩላ ከበግ ጋር ከበግ ጠቦት ጋር ምን ይላል? ይቀመጣል። ነብርም ከፍየል ጠቦት ጋር እንዴት እንዴት ከጎን ያለውን ሰው እንዴት በለው። እንዴት ተኩላ ከበጋ ተኩላና በጋ አንድ ቤት ታስረው ወይስ ተለቀው አንድ ክፍል ውስጥ? ተኩላ ነብርና ፍየል እንዴት ጥጃና አንበሳ ፍሪዳ የሆነ በሬና አንድ አንበሳ አስተኝታቸው ዛሬ እዚህ ቤት ተደሩ ብለህ ሁለቱን ዘግተባቸው ማለት ነው። እንዴት ይሆናል? እስቲ እግዚአብሔር መንፈስ በሉ። እስቲ እንደገና ታናሽ ልጅ ምን ያረጋቸዋል? ይመራቸዋል። ምን ያረጋቸዋል? ይኸውልህ ማይታረቁትን አስታርቆ የሚባሉትን ሰላም አድርጎ የእግዚአብሔር መንፈስ በል በሰላም የሚያኖር። ከዛስ ምንድነው የሚመራቸው ነው የሚለው? ታናሽ ልጅ ምን ይዞ? በትር ይዞ አንበሳ እያለ ነብር እያለ ይመራል። ዛሬ ቀባቱ ባንተ ላይ ይምጣ። አሜን። መጽሐፉ እንደዚህ አይደል የሚለው? ታናሽነትን ማንንም ታናሽነትን ማንም ታናሽነትን ምን ያደርገው? የጌታ መንፈስ ይመጣብሃል። ከጎን ያለው ሰው የጌታ መንፈስ ይወርድብሃል በለው። እንደሌላ ሰው ሆነ ትቀየራለህ በለው። መንፈስ ቅዱስ ያገኛል በለው። ታሪክ ይቀየራል በሉት። ህይወት ይቀየራል በሉት። ኑሮ ይቀየራል በሉት። አንድ ሰው አሜን ይበለኝ። እኔ መሪ ልሁን ምረጡኝ ብለሽ ድምፅ አሰባስበሽ አይደለም። መንፈስ ቅዱስ ከመረጠሽ ለምን ጻል ልጅ አትሆኝም? በትር ይዘህ ትመራዋለህ። እሺ እመራለሁ በል። ምን ትላለህ? እሺ እመራለሁ። በምን? በመንፈስ ቅዱስ ኃይል። አሜን። ሰለሞን እድሜው ትልቅ ነው እንዴ? He is very young. አባቱ ቆስ ይሰጠው በጣም ትንሽ ልጅ ነው። አቤት ጥበብ። ነገሩ ከላይ ይሁን እንጂ የትም ተወለጂ የትም ምደጊ ተማሪም አትማሪም ይኑርሽም አይኑርሽም ብቻ መንፈሱ ካንቺ ጋር ይኑር። አሜን። መንፈሱ ካለበት ከተጣልከበት ከጉድጓድ ያወጣሃል። አሜን። ከወይኒ ቤት መንፈሱ ያስፈታሃል። አሜን። እሺ መንፈስ ቅዱስ በሉ። የመጨረሻ ክብር ለኢየሱስ ይሁን። አሜን። እሺ አንድ ሰው የጌታ መንፈስ ይበል። ከዛ በቃ እግዚአብሔር አይምሯችሁን ዛሬ ከፍቷል። በእውነት ዛሬ ተማሪዎች ያላችሁ አይምሯችሁ ዛሬ ይከፈታል። አሜን። ልጆች ያላችሁ እስቲ ግንባራችሁ ላይ አድርጉ። ዘራችሁ ላይ ዛሬ የጌታ መንፈስ ይምጣ። አይምሯችሁ በዚህ ጉባኤ ተቀምጣችሁ ሁላችሁ ከትንሽ እስከ ትልቁ ግንባራችሁ ላይ እጃችሁን አድርጉ። አይምሯችሁ ይከፈት።
በዚ አይመሮስት ስንፍና አይደለም ሌላ ነገር አይደለም ኢግኖራንስ አይደለም ዳተኝነት አይደለም ኦራ ማሐዛባ አይ ስፒክ ኤክሰለንሲ አሜን የበላይነት ቅባት አሜን ልቅ የልቀት ልቆ የመሄድ ቅባት አሜን የማስተዋል መንፈስ አሜን የመረግ አይምሮ መረጋጋት አሜን ለውሳኔ ዓለም ቸኮል አይምሮ በነገር ሁሉ የተረጋጋ ይሆን ዘንድ አሁን ጸልይኩኝ አይምሯችሁ ሁሉ ሴትል እንዲያደርግ አይምሯችሁ ሁሉ በመንፈስ ቅዱስ ኃይል እንዲሞላ አሁን ጸልይኩ በጌታ በኢየሱስም በዚህ አይምሮ ውስጥ አሁን ጸልያለሁ ጥበብ ይግባ አሜን ጥበብ የሌላችሁ በዚህ ጉባኤ ተቀመጣችሁ ሰዎች እኔ አንድ ነገር ይጎለኛል ጥበብ የለኝም እኮ ብዙ ብዬ በሞኝ ነው በቃ መወጣው በሞኝ ነው መገባው አንተ ሞኝ አይደለህም የእግዚአብሔር መንፈስ ያለበት ሰው ሞኝ አይደለም የጌታ መንፈስ ያለበት ሰው አንተ አሜን በናዝሬት ተቀበል አሜን በናዝሬቱ በኢየሱስም እነዚህ አይምሮች ሁሉ ብሩህ ይሁኑ አሜን ብሩህ ይሁኑ አሜን አሁን ቃሉ እንደመጣልን የጌታ የእግዚአብሔር መንፈስ የጥበብ መንፈስ ነው ተብሎ ቃሉ እንደመጣልን እንደ ቃሉ ይሁንላችሁ አሜን እንደ ቃሉ ማስተዋል አገኛችሁ በዘራች ውስጥ አስተዋይ ሰው ባይኖር ጠቢብ ሰው ባይኖር አዋቂ ሰው ባይኖር በኢየሱስም አንተ ሆነ ተቀበልህ አንቺ ሆነሽ ተቀበያለሽ ነገስታትን እንድታማክሩ ዛሬ ጸልያለሁ የኢትዮጵያ መንግስት እናንተ ያማከራችሁት ካውንስል ያደረጋችሁት ኦ በዮሴፍ ላይ የነበረው የጥበብ መንፈስ ንጉሱን ለዛውም የባዕድ ሀገር ንጉስ ፈርዖንን የሚያናግር ቅባት አሜን የካውንስል የሚያደርግ ቅባት አሜን በዚህ 7 አመት የሚመጣው ድርቅ ከባድ ስለሆነ ለ7 አመት የሚበቃ እህል ሰብስብ እግዚአብሔር በራ ያሳይቶኛል ከዛ ከ7 አመት በኋላ ምግቡን ትሸጣዋል እህሉን ትሸጣዋል አገርክ ከዓለም አንደኛ ትሆንልሃለች ብሎ የሚመክር ጥበብ ኦ ከታመጣው ከእግዚአብሔር መንፈስ ነው እስቲ ዛሬ ይሄ ቅባት በእኔ ላይ ይሁን የሚል አሜን ይበል አሜን የኔ ነው የሚል አሜን የኔ ነው የሚል ይሰደው አሜን ከታመጣው ከእግዚአብሔር መንፈስ ወሰደው አሜን ዛሬ ህፃናትን ምን ያደርጋል የት ዩኒቨርሲቲ ነው ተማሩት ዝም ብሎ ጠቢብ የሚያርክ አሜን እንደዚህ በልስቲ እንደዚህ በሉ እሺ አይምሮቹ እንዲ አርጉ እየተረገማችሁ ያደጋችሁ አንተ አይምሮ የለህም አንቺ አይምሮ የለሽም ተብለሽ ያደግሽ ጎረቤት ትምህርት ቤት አስተማሪ በሁሉ ስፍራ አይምሮ የለሽም ተብለሽ ያደግሽ ዛሬ ቃል አውጪ በራስሽ ላይ አስተዋይ ሴት እስቲ አስተዋይ ነኝ በል ምክንያቱም በል ምንድነው ምን አለብኝ እክሲ እግዚአብሔር መንፈስ በል አሁን አንዳንዶቻችሁ እግዚአብሔር መንፈስ ዛሬ ይመጣል ማለት የለባችሁ ምስካሁን አልተሞላችሁም እንደሱ አይደለም ተሞልታችኋል አለባችሁ እለት ግን እንሞላለን አሜን ከመሞላትም ሌላ መሞላት አለ አሜን የእግዚአብሔር መንፈስ ያለበት ሰውና የእግዚአብሔር መንፈስ የሌለበት ሰው ያስታውቃል አሜን ከጎን ያለውን ሰው እንዳንተ አይነት በለው የእግዚአብሔር መንፈስ ያለበት ሰው የለበሉ ልዩ መንፈስ በሉልኝ እስቲ በኔ ላይ በሉ የእግዚአብሔር መንፈስ አለ አሜን ዛሬ ቀብቶም ይገላግላቸው ሰዎች አሉ ቀባኝ ብለው በጓዳ ብዙ የጮሁ ዛሬ አፍሰው ነው እሺ እኔ ነኝ ይበል ድገም እንደገና ጨምር እንደገና አሜን